Hello guys, I'm back with another video. My dad and my sister had a race, so I don't have the full video. Hopefully next time I will have the full video. So enjoy the video and like and subscribe. Write your comment down below.
ጠልፉልኝ ወደ ኋላ የትንሽ እየተሸራተተ ነው ያኛው ወደ ፊት ትንሽ ወደ ኋላ ወደ ፊት ያኛው ወደ ፊት ያማ ሎካር ወደ ኋላ ንውጣ በቃ ያኛው ወደ ኋላ እኮ አንድ ወደ ኋላ ወደ ኋላ ዲት እሺ ወደ ኋላ ወደ ኋላ ይዞታል እኮ ፓራውል ብለህ ይዞታል ወደ ኋላ ንዳ በቃ ወደ ኋላ ወደ ኋላ አገዛቹ ወደ ኋላ ልውጣና አፈሩ ላይ ልግባጭ አንዴ ግፉልኝ አንዴ ወደ ኋላ አፈሩ ላይ ልግባ ወደ ኋላ አንዴ ሰብሰብ ብለን አንዴ አው ወጣ አንዴ አግዙ
ጭቃ ጭቃ ተያዘ። እኔ በቃ ሳታይምም የለም ምንም የለም ዝም ብለን ልብላ እና ምንም ሁሉ ነገር ሰላም ነው። ጭቃ አስገባን ሞመንት አዎ ሁሉ ነገር ኦኬ ነው ከኋላ ታይም ኪፐር የለም ሀሺሞ ምን ነው ለምሳሌ ሸጭ እንደዛ ነው ብቻ ነው ዳኛ ካለለ ምን ዳኛ የለም ይሁን የሚያናደሱ ወይ ቦታ ልቀይሮ ቆሆነ መንገር ነው ዳኛው እዚህ የሉም ሁሉም እዛ ጭቃ ውስጥ ገብ ሀሺሞ እንጨርስ ግባና እንጨርስ ና
Boma, get down on the Zaba. Ernesto, what up? Yeah, in the, that in total. I don't want to break, I stopped. But... I'm sorry. It was good, one enough. Yeah, one track is okay at least. And you, everything okay? Yeah, but we have stuck on the mud. Yes. And they didn't tell me, told us nothing. And there is no judge. Zaga? Enjoy. Thanks. Thank you.
ይሄም ልጅ አሁን ከኋላ ዘላለም ነበር እሱም ቀረ ሌሎች ካሉ እንግዲህ አላ እኛ ነን አሁን አለ ሰዓት መውጣቱ ላይ ዳኞች አልነበሩማ ሁሉ ቤ ብራቮ እንደነሽ ስትወጡ መውጣቱ ላይ ማለት ነው በቃ ዝም ብለ ዳኞች አልነበሩማ አልነበሩ እኮ ስላልነበሩ የኛው ሩጫ ተሰርዟልና ወደሚቀጥለው ይሄዱ ወደ የትኛው ሁለተኛው ነው አዎ ወደ ሁለተኛው ደም Thank you.
አስፈልገኝም ዝጋው ክዳኑ ክዳኑን ዝጋው ዝም ብሎ ነው እንደው ገብቶ ለመውጣት ስለሆነ ንግባ እንጂ አልተሳካም ወስተውት ይጥርግልኝ ነው እስቲ የለም ማሰው እኮ የለም ተሰርዞ ያኛው ተሰረዘ እንሂድ በቃ